አሁን በዚህ 2013 ከመስከረም የሁለት ወር መስከረም ጥቅምት ወር ላይ ያለው የወሰር ኖርም ይጃለ ወደ 55 የሚሆኑ ፕሮጀክቶች ወይ ደግሞ ባለሐብቶች ላይ ርምጃ ወስደናል። ይሄን ርምጃ ስንወስድ ቀደም ሲል በቢሮአችንም በተሰጠን የሥራ ኃላፊነት ክትትል እናደርጋለን። ክትትል አድርገን ማልማት ያልቻሉት በገቡት ሁሉ መሰረት እንዲሁም ከቀረጥ ነጻ አውጥተው ነገር ግን በተፈለገ መንገድ ያልሄዱበት እነዚህን ባለሐብቶች ላይ እርምጃ ለመውሰድ ተገደናል ማለት ነው። በዚህ አንጻር ሁሉ ገብቷል በ385.7 ያክል ሚሊየን በሚያክል ገንዘብ ሁሉ ገብቶ ተመስግቦ መስራት ግን ስናይ ሲንገመግም አፈጻጸሙ ደካማ የሆነ በገቡት ሁሉ መሰረት ማልማት ያልቻሉ መሆኑ ከቀረጥ ነጻ ያስገቡትን ንብረትም ለታለመለት አላማ ባለማድረጋቸው እነዚህን ባለሐብቶች የክልሉ ኢንቨስትመንት ቦርድ ውሳኔ አስተላልፎ እንዲሰረዙ ሁላቸው እንዲቋረጥ ውሳኔ አስተላልፈዋል ማለት ነው። ከዚህ አኳያ ይሄ መሬት ጾም ማደር ስለሌለበት ማልማት ለሚችል ባለሀብት ደግሞ እንደዚሁ መተላለፍ አለበት። እንደኛ ለአካባቢ ማህበረሰብ ጥያቄ ላቀረቡ ለማስተላለፍ ሞክረናል። ከዛም በተጨማሪ አቅም ያላቸውን ባለሀብት መሬቱን ወስደው አልምተው ከዛ በተሻለ መንገድ በሚገቡት ሁሉ መሰረት እንዲያለሙ ለማስተላለፍ ችለናል ማለት ነው። ወደ 47000 አካባቢ ሄክታር መሬት አስተላልፈናል። ከዛ ውስጥ ከዛ ያለፈ ደግሞ ወደ 29000 የሚሆኑ አካባቢ ደግሞ ወደ መሬት ባንክ ሴቭ ለማድረግ ችለናል ማለት ነው። እንዳጠቃላይ 91 የሚሆኑ ፕሮጀክቶች ናቸው ማለት ነው። እዚህ ውስጥ እንትን ያሉት 7 የሚሆኑ የጣን እና ድርሙጫ የሚባል የኢንቨስትመንት ዘርፍ ነው። እነዚህን ለስራ አጥጣቶች ለአካባቢ ማህበረሰብና ሌሎች ማልማት ለሚችሉት የተላለፉት እና በዚህ ተወስኖ እንዲሰሩት የተደረገ ነው ማለት ነው። ሰሞኑ በተለይ ጥቅምት ወር ላይ ያደረግነው ስረዛ 29ኙ ከአብዛኛው ጉባ ናቸው። ጉባ ላይ ለረጅም አመታት መሬት ወስደው ሳይያለሙ ቀርተው ነው የተወሰደው። የተወሰነ ፓርት ደግሞ እዚሁ አሶሳ ዙሪያ አለ። ዳንጉር አካባቢ የተወሰነ ፓርት አለ። እንደገና ማኦና ኮሞ ሊወረዳ ላይ ተወሰነ አንድ ሁለት የሚሆኑ ይኖራሉ ማለት ነው።